ሰላም ሰላም ተመልካቾቻችን አህመድ ይባላለሁኝ። ዛሬም አንድ ሌክቸር ይዘን መጥተናል። እንግዲህ ዶት ፕሮዳክትን ከዚህ ቀደም ተወሰነ መልኩ አይተን ነበረ። ዛሬ ደግሞ አዲስ ሁለተኛውን አይነት ፕሮዳክት ነው የምናየው። ወይንም ሁለት ቬክተሮች ሲባዙ የሚኖረው ሪዛልት ስኬለር ነው ወይስ ቬክተር ነው የሚለው ነገር ስንመለከት ምንድነው ዶት ፕሮዳክት ላይ ስኬለር እንደሚሆን ነው ያየነው። በዚህ ሌክቸር ላይ የምናየው ደግሞ ሁለት ቬክተሮች ክሮስ በሚደረጉበት ጊዜ ወይንም ክሮስ ፕሮዳክቱ በሚሰራበት ጊዜ መልሶ ቬክተር የሚሰጠው ሁለት ቬክተሮች በሚባዙበት ጊዜ መልሶ ቬክተር የሚሰጠውን ሁለተኛውን አይነት ነው የምናየው ማለት ነው። አብራችሁን ቆዩ። ወደዛው እንሂድ እስቲ። ምንድነው የሚለው ዘ ክሮስ ፕሮዳክት ኦፍ ቱ ቬክተር ኤንድ አንላይክ ዘ ዶት ፕሮዳክት ኢዝ ዋት ኤ ቬክተር ነው የሚለው። እንግዲህ ምን ማለት ነው? ክሮስ ፕሮዳክት ኦፍ ቱ ቬክተር ማለት ሁለት ቬክተሮች ክሮስ በምናደርግበት ጊዜ ከዶት ፕሮዳክት በተለየ መልኩ የሚሰጠን ሪዛልቱ ምንድነው? ቬክተር ነው የሚሰጠን ነው የሚለን። ማለት ሪዛልቱ የሚሰጠን ቬክተር እንጂ ከዚህ ቀደም እንዳየነው ዶት ፕሮዳክት ስኬለር እንደማይሰጠን ነው የሚነግረን ማለት ነው። ሌላው ምንድነው? a product of two vectors vector a and vector b can be defined in such a way that the result is a vector ነው አሁን ያወራ ነው ማለት ነው። ሁለት ቬክተሮች አሉ እነዚህ ቬክተር a እና ቬክተር b እነዚህን ስናባዛቸው የሚሰጠን ሪዛልቱ ምንድነው? ውጤቱ ምንድነው የሚሆነው? ቬክተር የሚሰጠን ነው ማለት ነው። አሁን ስለ ክሮስ ፕሮዳክት ስለሆነ እያወራን ያለ ነው ማለት ነው። ሌላው ምንድነው? ማቴማቲካሊ እንዴት ነው የምንጽፈው ስንል the result is written a cross b ነው የምንለው። ይችኛቱን ክሮስ ነው የምንጠቀመው ማለት ነው። ከዚህ ቀደም እንደተነጋገርነው ዶት ፕሮዳክትን ለመጠቀም ዶት ፕሮዳክትን ለመጻፍ ኤ ዶት ቢለን ነበር የገለጽነው። እዚህ ላይ ደግሞ ክሮስ ፕሮዳክትን ለመጠቀም እቺ ክሮሷን እንጠቀማለን ማለት ነው። ኤንድ ኮል ዘ ክሮስ ፕሮዳክት ኦፍ ቬክተር ኤ ኤንድ ቬክተር ቢ ተብሎ ይጠራል ማለት። ስለዚህ ኤ ክሮስ ቢ እያልን ነው የምናነበው ማለት ነው። ወይንም ዘ ክሮስ ፕሮዳክት ኦፍ ኤ ኤንድ ቢ ብለን እንገልጻለን ማለት ነው። ሌላው ምንድነው? ዘ ኔም ቬክተር ፕሮዳክት ኢዝ ኦልሶ ዩዝድ ኢን ፕሌስ ኦፍ ክሮስ ፕሮዳክት ነው የሚለው። እንግዲህ ለክሮስ ፕሮዳክት ሌላ ስም ከፈለግን ምንድነው ቬክተር ፕሮዳክት ብለንም መሰየም መጥራት እንችላለን ማለት ነው። ሌላው ምንድነው? ኢት ኢዝ ጊቨን ባይ ዘ ፎርሙላ ነው የሚለው። ማቴማቲካሊ እንዴት እንሰራዋለን የሚለው ነገር ስንመለከት ይሄን ፎርሙላ በመጠቀም ነው የምንሰራው። ኤ ክሮስ ቢ ኢኳልስ ቱ ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ ሳይን ቴታ ታይምስ ኤን ሃት ነው የሚለው። እንግዲህ ከዚህ ቀደም እንደተነጋገርነው ሃት ከላይ ከተደረገበት ዩኒት ቬክተር ነው ብለናል። ዘን ኤን የሚባል ዩኒት ቬክተር ጋራ ሲባዛ ኤ ክሮስ ቢን እናገኛለን ማለት ነው። ያ ማለት ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ታይምስ ሳይን ቴታ ታይምስ ዩኒት ቬክተር which is perpendicular to both vector a and vector b ነው። ከኤ እና ለቢ ፐርፔንዲኩላር የሆኑ ቬክተር ኤን ማለት ነው እና ይሄ ቬክተር እናገኛለን ማለት ነው። ምክንያቱም ይሄን ሶስቱ ስናባዛ ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ ሳይን ቴታ ስናባዛው ኢት ኢዝ ስኬለር ነው የሚሰጠን። ስኬለሩን በዩኒት ቬክተር ስናባዛ ቬክተር ይሰጠናል ማለት ነው። ስለዚህ ቬክተር ኤ ክሮስ ቢ ኢን ቬክተር ፎርም ስንሰራ ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ ሳይን ቴታ ታይምስ ኤን ሃት እንላለን ወይንም n hat is a vector which is perpendicular to both vector a and vector b እንላለን ማለት ነው። ሌላው ምንድነው? ማግኒቱድ ኦፍ a cross b ማለት ነው ስንል ማግኒቱድ ኦፍ a ታይምስ ማግኒቱድ ኦፍ b ታይምስ ሳይን ቴታ ነው። ይሄ ሳይን ቴታ የሚባለው ምንድነው? በመካከላቸው በa እና በb መካከል ያለው አንግል ነው የሚለን ማለት ነው። ልክ ከዶት ፕሮዳክት ጋር ተመሳሳይ ነው። ነገር ግን የሚለየው ማን ብቻ ነው? በኮዝ እና በሳይን ቴታ ማለት ነው። በዚህ ጊዜ ሳይን ቴታ ነው የምንጠቀመው ማለት ነው። እዚህ ላይ አሁን መግለጫውን ስንመለከተው ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢ ማለት ነው ማግኒቱድ ኦፍ ቬክተር ኤ ኤንድ ቬክተር ቢ ሪስፔክቲቭሊ ነው የሚለን። ይሄ ማግኒቱድ ኦፍ ኤ ነው፣ ማግኒቱድ ኦፍ ቢ ይሄኛው ነው ማለት ነው። ሌላው ምንድነው? ቴታ ኢዝ ዘ ስሞለር አንግል ቢትዊን ቬክተር ኤ ኤንድ ቬክተር ቢ ነው። ይሄ ቴታ የሚባለው እንግዲህ በኤ እና ቢ መካከል ያለው ትንሹ አንግል ነው። ወይንም ከዚህ ቀደም እንደተነጋገርነው ቴታ በማን መካከል ነው የሚገኘው? በ0 እና በ180 ዲግሪ መካከል እንደሚገኝ ነው የሚነግረን። ሌላው ኤን ሃት የሚለው ምንድነው? ኢዝ ኤ ዩኒት ቬክተር ነው የሚለን። እንግዲህ ዩኒት ቬክተር ነው which is perpendicular to the plane that a and b are in ነው የሚለን። እንግዲህ ኤና ቢ ከሚገኙበት ፕሌን ማለት ነው ከዛ ጋራ ከፕሌኑ ፐርፔንዲኩላር ነው። ወይንም በሌላ አነጋገር ምንድነው? ከኤና ከቢ ቦዝ ፐርፔንዲኩላር ነው ማለት ነው። እዚህ ላይ እንመልከት። ለምሳሌ አሁን ኖት ይለናል እዚህ ላይ
a cross b is orthogonal to both vector a and vector b ነው። ልክ ይሄንን ክሮስ አድርገን ካገኘ ነው በኋላ ማለት ነው a cross b ብለን የሚገኘው ውጤት ከa እና ከቬክተር a እና ከቬክተር b ጋራ ፐርፔንዲኩላር ናቸው ወይንም በመካከላቸው 90 ዲግሪ አለ ማለት ነው። ይሄን እንዴት እናረጋግጣለን ካላችሁ ምንድነው a cross b ከa ጋራ ዶት ስታረጉት 0 ነው ይመጣላችሁ። a cross b በተመሳሳይ ሁኔታ ከb ጋራ ዶት ስታረጉት የሚመጣላችሁ 0 ነው ማለት ነው። ስለዚህ a cross b ማለት ነው ከቬክተር a እና ከቬክተር b ፐርፔንዲኩላር ነው ለሁለቱም ማለት ነው። ስለዚህ ይሄንን እንዲታሳቢ እንዲታረጉልን ነው የምንፈልገው። ሌላው ምንድነው two vectors a and b are parallel ነው የሚለው። እንግዲህ ሁለት ቬክተሮች ሁለት ነን ዜሮ ማለት ነው ዜሮ ቬክተር ያልሆኑ ሁለት ቬክተሮች a እና b የሚባሉ ቬክተሮች ፓራላል ናቸው የሚባሉት መቼ ነው? if and only if ይለናል the angle between them is 0 degree and pi ነው የሚለን። እንግዲህ ከዚህ ቀደም እንደተነጋገርነው ምንድነው ፓራላል ናቸው ማለት ኤ እና ቢ ፓራላል የሚሆኑት መቼ ነው? በመካከላቸው 0 ዲግሪ እና 180 ዲግሪ ሲኖር ነው ያልነው። 0 ዲግሪ ማለት ኢን ዘ ሴም ዳይሬክሽን ሲሆን ፓይ ማለት ደግሞ ኢን ኦፖዚት ዳይሬክሽን በሚሆኑበት ጊዜ ዘ አር ፓራላል እንላለን። ኢን ኤዘር ኬዝ ነው የሚለን በሁለቱም ማለት በ0 ዲግሪም በፓይም ብታረጉት የሚመጣላችሁ ሳይን ቴታን ስትሰሩት ሳይን 0 ዲግሪ 0 ነው። እንደዚሁም ደግሞ ሳይን ፓይ ማለት 0 ስለሆነ ዘን ኤ ክሮስ ቢ ኢኳልስ 0 ይሆናሉ ማለት ነው። ስለዚህ ኤ እና ቢ ፓራላል ከሆኑ ክሮስ ፕሮዳክታቸው 0 እንደሚሆን ልታውቁልን ይገባል ማለት ነው። ምክንያቱም ኤ ክሮስ ቢ ማለት ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ታይምስ ሳይን ቴታ ስለሆነ ሳይን ቴታ 0 ሆነ ማለት 0 ሲባዛ ማግኒቱድ ኦፍ ኤ ማግኒቱድ ኦፍ ቢ 0 ስለሚያመጣብን ኤ ክሮስ ቢ 0 የመጣው ለዛ ነው ማለት ነው። ሌላው ምንድነው እዚህ ላይ ማወቅ የሚጠበቅብን ነገር ምንድነው ዘ ራይት ሃንድ ሩል የሚባል አለ። ራይት ሃንድ ሩል የሚባለው ምንድነው? ለምሳሌ አሁን ይሄን እንመልከት። ቬክተር ኤ እና ቬክተር ቢ እነዚህ ቬክተሮች በምንመለከትበት ጊዜ በመካከላቸው ቴታ የሚባል አንግል አለ ነው ያልነው። እዚህ ላይ ቴታ የሚባል አንግል እና ይሄ ሶስተኛው ቬክተር ኤ ክሮስ ቢ ከሆነ በኋላ ሲ የሚባል ቬክተር ይሰጠናል ወይንም ኤ ክሮስ ቢ የምናመጣው ቬክተር ማለት ነው። ያ ቬክተር ምንድነው? ለሁለቶቹም ፐርፔንዲኩላር ናቸው ብለን ከዚህ ቀደም ተነጋግረናል። ለቢም ፐርፔንዲኩላር ነው፣ ለኤም ጋራ ፐርፔንዲኩላር ነው ብለን የተነጋገርነው። ያ ማለት ይሄ ሶስተኛውን ቬክተር እንዴት እናገኛለን ወይንም ኤ ክሮስ ቢ ዳይሬክሽኑን በምን እናገኛለን ስንል ራይት ሃንድ ሩል ህግን እንከተላለን ማለት ነው። ራይት ሃንድ ሩል ምንድነው የሚለው ልክ እጃችንን አሁን እዚህ ስዕሉ ላይ እንደምንመለከተው ማለት ነው ልክ መነሻችንን ከኤ ጋር እናደርግና ያ ማለት ጥፍራችን የሚያርፈው እዚህ ላይ ነው ማለት። ለምሳሌ አሁን እዚህ ላይ ምን ጀምር ከሆነ ጥፍራችን ልክ እዚህ ላይ ነው የሚሄደው ማለት ነው። ልክ እዚህ ላይ እንደምናየው ማለት ነው። ልክ እዚህ ላይ ተጠምጥሞ እዚህ ላይ ነው የሚሆነው እዚህ ላይ ወደ ቢ ማለት ነው። ያ ማለት ጥፍራችን ከኤ ይነሳና ወደ ቢ ሲሆን ማለት ነው። ልክ አያያዛችን ልክ እንደዚህ እናደርገውና ጥፍራችን ግን ከቢ ይነሳና ወደ ኤ ማለት ነው ልክ እንዲገባን በማለት ነው። ይሄንን እርግጥ በፕራክቲካል ብናየው ግልጽ ይሆንልን ነበር። ነገር ግን ስዕሉም ቀላል ነው በማለት ነው ይሄንን የምንጠቀመው ማለት ነው። እና ሶስተኛውን ቬክተር እንዴት እናገኛለን ስንል ምንድነው ታምቡን ይሄንን ወይንም አውራጣታችንን በሚያመለክተው ዳይሬክሽን ሲ የሚባለው ወይንም ኤ ክሮስ ቢ ዳይሬክሽን አውራጣታችን በሚያመለክተው ነው ማለት ነው። ይበልጡን ደግሞ ይሄን ኤግዛምፕል እንመልከት። አሁንም ይሄንን ዲያግራም እንመልከት ለማለት ነው። ለምሳሌ አሁን ይሄንን እንመልከት። ኤ ክሮስ ቢ ከተባለ ምንድነው ልክ ከኤ እንነሳና ወደ ቢ ነው የሚሄደው ማለት ነው። ልክ አሁን እዚህ ላይ እንደምንመለከተው እዚህ ላይ ኤ ነበረ። እዚህ ላይ ለምሳሌ አሁን ይሄ ከኤ ቬክተር ተነሳን እዚህ ከዛ በኋላ ምንድነው ወደ ቢ ቬክተር ነው ሄደው ይሄ ቢ ማለት ነው። ስለዚህ ከዚህ ተነስታንና አራቶቹ ጣቶቻችን ማለት ነው ልክ እንዴት ነው የሄዱት? ልክ እንደዚህ ነው የሄዱት ማለት ነው። አሁን እንደምነግራችሁ ማለት ነው። ዘን በዚህ ጊዜ ምን ይሆናል? ታምፓችን ወደሚያመለክትበት አቅጣጫ ያለው ይሄ ኤ ክሮስ ቢ ዳይሬክሽን ልክ በዚህ በኩል ነው ያለው ማለት ነው። ስለዚህ ይሄ በዚህ በኩል ነው ያለው ማለት ነው። ኤ ክሮስ ቢ ዳይሬክሽኑ ምንድነው? አውራጣታችን በሚያመለክትበት ዳይሬክሽን ማለት ነው። ከዚህ ቀደም እንደተነጋገርነው ኤ ክሮስ ቢ የሚባለው ቬክተር ከኤ እና ከቢ ጋራ ፐርፔንዲኩላር እንደሆነ ከዚህ ቀደም ተነጋግረናል። መርገሙ ያንታክል አስፈላጊ አይደለም ማለት ነው። ይሄም ያንኑ ነው የሚያመለክተን። ስለዚህ እዚህ ላይ ምንድነው የሚለን? if the finger of the right hand are curled in such a way that they point from a vector a to ቬክተር ቢ ነው የሚለን ልክ ቅድም እንደነገርኳችሁ ማለት ነው። ከቬክተር ኤ እንነሳና ወደ ቬክተር ቢ የሚያመለክቱ ከሆነ ምኖቹ አራቶቹ ጣቶቻችን ማለት ነው። ዘን ሌላው አምስተኛው ጣት ወይንም አውራጣታችን የሚያመለክተው ምንድነው? የኤ ክሮስ ቢ ነው የሚያሳየን ማለት ነው። ስራው ዛንግል ቢትዊን ቴታ ነው የሚለን 0 እስከ 90 እስከ 180 ዲግሪ እንደሆነ ነው ቴታ የሚነግረን። ዘን when the thumb is extended away from the palm ይለናል
it will point in the direction of c ነው የሚለን። እንግዲህ ይሄ ልክ እንደዚህ አያያዛችን ልክ እንደዚህ ካደረግን በኋላ አውራጣታችን የሚያመለክተን ምንድነው a cross b ወይንም c የሚባለውን ቬክተር ሶስተኛውን ቬክተር እንደሚያሳየን። ሌላው ምንድነው conceptual example ይለናል። for what angles between two vector is or does the magnitude of vector product of the two vector is equal to 0 and have the largest positive possible value ነው የሚለን። እንግዲህ ምንድነው በሁለት ቬክተሮች መካከል ምን ያክል አንግል ብናደርግ ነው ቬክተር ፕሮዳክታቸው 0 የሚመጣው፣ እንደዚሁም ደግሞ ማክሲመም ቫልዩ ቬክተር ፕሮዳክት የምናገኘው እንዴት ነው የሚለው ነገር እንመለከታለን ማለት ነው። ኤግዛምፕል ማለት ነው ምንድነው ሲንስ ይለናል እዚህ ላይ። አሁን ምክንያቱም ምን መሰላችሁ ማግኒቱድ ኦፍ ኤ ክሮስ ቢ ማለት ማግኒቱድ ኦፍ ኤ ታይምስ ማግኒቱድ ኦፍ ቢ ታይምስ ሳይን ቴታ ስለሆነ ማግኒቱድ ኦፍ ኤ እና ማግኒቱድ ኦፍ ቢ ኦልዌይስ ፖዚቲቭ ስለሆኑ እንግዲህ ምንድነው ሳይኑን ቼንጅ የሚያደርገው ማን ነው ማለት ነው? ሳይን ቴታ ነው ማለት ነው። ስለዚህ የሳይን ቴታ ቫልዩ ነው ነገሮችን የሚለዋውጠው ማለት ነው። ዘን ዘ ሳይን ኦፍ ዘ ቬክተር ፕሮዳክት ኢዝ ዲፔንድስ ኦንሊ ኦን ዘ ቫልዩ ኦፍ ሳይን ቴታ ነው የሚለው። በሳይን ቴታ ላይ ነው ዲፔንድ የሚሆነው ቬክተር ፕሮዳክታችን ማለት ነው። ምኑ ሳይኑ ማለት ነው። ዘን ዊ ኖ ዛት ነው የሚለው ዘ ኢንተርቫል ኦፍ ቴታ ኢዝ ቢትዊን 0 ዲግሪ ኤንድ 180 ዲግሪ ነው። የቴታ ቫልዩ እንግዲህ በ0 እና በ180 ዲግሪ እንደሚገኝ ከዚህ ቀደም አውርተናል። ዘን ስለዚህ ምንድነው የሳይን ቴታ ቫልዩን በ0 እና በ180 ዲግሪ ድረስ ያለውን ኢንተርቫል እንስላለን ማለት ነው። ስንስለው ልክ እንደዚህ ያለ ቫልዩ ነው የሚኖረው። እቺ በቀይ የተሰራችሁ ማለት ነው። ሌላውን ኢንተርቫል እንተዋለን። ይሄኛው ከዚህ ወደዚህ ያለውና ከዚህ ወደዚህ ያለው በሙሉ ይጠፋል ማለት ነው። ልክ ኔጌቲቭ ቫልዩ በዚህ በኩል ያለው ይጠፋል፣ በዚህ በኩል ያለው ይጠፋና እቺ ቀይ ከለር የቀባናት ብቻ ነው የምንመለከተው ማለት ነው። ከዚህ ላይ እንደምንመለከተው ምንድነው ዜሮ የሚመጣው ምንድነው እዚህ ላይና እዚች ላይ ነው ዜሮ የሚመጣው። ያ ማለት ነው 0 ዲግሪ ላይና 180 ዲግሪ ላይ ማለት ነው። ስለዚህ ግራፉን በመመልከት ምንድነው ምክንያቱም ሳይን 0 ሆነ ማለት ይሄን በሙሉ ይዞ 0 ስለሚመጣ ማለት ነው። ምንም አዲስ ነገር የለውም። እንደዚሁ ደግሞ have the largest possible value ማለት ማክሲመም ቫልዩ የሚኖረው መቼ ነው? ሳይን ማክሲመም ሲኖር ነው ማለት ነው። ያ ማለት ሳይን ማክሲመም የሚሆነው ምንድነው ሳይን ፓይ ኦቨር 2 ወይንም ሳይን 90 ዲግሪ ላይ አንድ ስለሚሆን ማለት ነው። ምክንያቱም ሳይን ፈንክሽን ላይ ስንመለከት ማክሲመም ቫልዩ 1 ነው፣ ሚኒመም ቫልዩ -1 ስለሆነ ማለት ነው። ስለዚህ እንደዚህ ነው አካሄዳችን ማለት ነው። ስለዚህ ስንጽፈው ምንድነው the vector product is 0 when the angle between a and b or vector a and vector b is 0 degree or 180 ዲግሪ ማለት ነው። 0 ዲግሪ እና 180 ዲግሪ በሚሆንበት ጊዜ የቬክተር ፕሮዳክታችን 0 ነው የሚሆነው ማለት ነው። ምክንያቱም ሳይን 0 ዲግሪ እና ሳይን 180 ዲግሪ 0 ስለሆነ ማለት ነው። ሌላው ምንድነው the vector product is maximum or largest possible value ማለት ማክሲመም ቫልዩ የምናገኘው ምንድነው አንግል the angle between a and b or angle between them is 90 ዲግሪ በሚሆንበት ጊዜ ማለት ነው። ስለዚህ ማክሲመም ቫልዩ የምናገኘው በመካከላቸው 90 ዲግሪ ስናደርግ ማለት ነው። ያ ማለት ነው ሳይን 90 ዲግሪ 1 ስለሚሆን ማለት ነው። ከዛ በኋላ ማግኒቱድ ኦፍ ማግኒቱድ ኦፍ ብቻ ማባዛት ነው ማለት ነው። ነገር ግን ሌሎች አንግሎችን ስናደርግ በ0 እና በ180 ዲግሪ መካከል 0 እና 180 እና 90 ዲግሪን ሳያጠቃል በሚቀርበት ጊዜ ምንድነው የሚሆነው የሳይን ቫልዩ ሌስ ዛን 1 እና ግሬተር ዛን 0 ስለሚሆን ይሄ ማለት ነው በአንድና በ0 መካከል ያሉ ቁጥሮች ይሄንኛውን በአንድና በ0 መካከል ባሉ ቁጥሮች የሆነውን ቁጥር ስናባዛው እየቀነሰ ነው የሚመጣው። ለዛ ነው ማለት ነው። ስለዚህ ማክሲመም ኦር ላርጅስት ፖሲብል ቫልዩ የሚገኘው በመካከላቸው ያለው አንግል 90 ዲግሪ ሲሆን እንደሆነ እንዲታውቁልን ነው። ሌላው ምንድነው ኤግዛምፕልስ ይለናል። አሁንም if the dot product and cross product of two vectors a and b ነው የሚለን በa እና b መካከል ያለው አንግል በa እና በb መካከል ያለው ክሮስ ፕሮዳክት እና ዶት ፕሮዳክታቸው እኩል ቢሆን ነው የሚለን። እኩል ቢሆን ማለት ነው በa እና በb ያማት ቬክተር a እና ቬክተር b ቬክተሮች አሉ። የነዛን ዶት ፕሮዳክት እና ክሮስ ፕሮዳክት ስንሰራ እኩል ቢሆን ይላል። ዘን በመካከላቸው ያለው አንግል ምን ያክል ነው የሚለን። ስለዚህ እስቲ እንመልከተው። ያማት ማለት ነው a dot b is equals to magnitude of a cross b እንደሆነ እናውቃለን። ጥያቄው ራሱ ስለሚሆን ማለት ነው። ያማት ይሄ ዶት ፕሮዳክት ነው፣ ይሄ ክሮስ ፕሮዳክት ነው። ከዛ በኋላ a dot b ማለት ነው ስንል ማግኒቱድ ኦፍ a ማግኒቱድ ኦፍ b cos ቴታ እንደሆነ እናውቃለን። ክሮስ ፕሮዳክት ማለትም እንደዚሁ ማግኒቱድ ኦፍ ክሮስ ፕሮዳክት ማለት ማግኒቱድ ኦፍ a ማግኒቱድ ኦፍ b sin ቴታ እንደሆነ እናውቃለን። ከዛ በኋላ ምን ማለት ነው እኩል ከሆኑ ማግኒቱድ ኦፍ a እና ማግኒቱድ ኦፍ b ዛር ኢኳል ተመሳሳይ ስለሆኑ ማጣፋት እንችላለን ማለት ነው። ይሄንን በዚህ አጣፋን ማለት ነው። ማን ይቀረና cos ቴታ = sin ቴታ ማለት ነው። ከዛ በኋላ ምንድነው የምናደርገው ዲቫይደድ ባይ cos ቴታ ዝመተን እናደርጋለን ማለት ዲቫይደድ ባይ cos ቴታ እናደርጋለን። በዛም በኩል እንሄድና አሁንም በዚህ በኩል እንሄድና cos
ቴታ ብለን እንጽፋለን ማለት ነው። ኮዝ ቴታ ብለን እንጽፋለን። ከዛ በኋላ ምንድነው የምናደርገው? ይሄ በዚህ ጣፋና 1 ይመጣልናል። ኮስ ቴታ ዲቫይደድ ባይ ኮስ ቴታ ማለት 1 ይመጣልናል ማለት ነው። ከዛ በኋላ ምንድነው ሳይን ቴታ ዲቫይደድ ባይ ኮስ ቴታ ማለት ታን ቴታ ማለት ነው የሚለውን ነገር ታሳቢ እንዲታረጉልን ለማለት ያክል ነው። ከዛ በኋላ ይሄን እናጥፋውና ኮስ ቴታ ዚኳስ ሳይን ቴታ ይመጣልናል። ይሄን ስናጣፋው ማለት ነው። ይሄ በዚህ ሲጣፋ ማለት ነው። ዘን ኮስ ቴታ ዚኳስ ሳይን ቴታ ማለት ይሄንን ዲቫይደድ ባይ ኮስ ቴታ ዲቫይደድ ባይ ኮስ ቴታ ስናደርገው ሳይን ቴታ ዲቫይደድ ባይ ኮስ ቴታ ማለት 1 ይመጣልናል ማለት ነው። ዘን ሳይን ቴታ ዲቫይደድ ባይ ኮስ ቴታ ማለት ታን ቴታ ማለት እንደሆነ ማቴማቲክሱ ላይ እናውቃለን። ዘን ታን ቴታ ዚኳልስ ቱ 1 ይመጣልናል ማለት ነው። ከዛ በኋላ ቴታን ለማግኘት ምንድነው ታን ኢንቨርስ ኦፍ ብለን 1 እናረግና 45 ዲግሪ ይመጣልናል ማለት ነው። ሌላው ምንድነው የሁለተኛው ጥያቄ የሚለው ምንድነው how can you test to see if the vectors are orthogonal or collinear ነው የሚለን። ያ ማለት ነው ሁለት ቬክተሮች አሉ። እነዛ ቬክተሮች ኦርቶጎናል ናቸው ወይስ ኮሊኒየር ናቸው የሚለውን ነገር እንዴት ነው የምንሞክረው? እንዴ በምን ነው የምናውቀው ኮሊኒየር ኦርቶጎናል ናቸው እነዚህ ቬክተሮች እንደዚህ ደግሞ ኮሊኒየር ናቸው የሚለውን ነገር በምንድን ነው የምለየው የሚለውን ነገር ስንመለከት ምንድነው ኦርቶጎናል ቬክተሮች ከሆኑ ዶት ፕሮዳክታቸው 0 እንደሆነ ከዚህ ቀደም ተነጋግረናል። ስለዚህ if the scalar or dot product of two vectors is equal to 0 then the vectors are orthogonal ምክንያቱም cos theta is equal to 0 ስለሆነ ማለት ነው። ያ ማለት ኦርቶጎናል ማለት 90 ዲግሪ ስለሆነ cos 90 ዲግሪ 0 ስለሚመጣ ማለት ነው። ወይንም ስካላር ፕሮዳክቱ 0 ሆነ ማለት they are orthogonal እንደሆነ እንዲታውቁልን ነው። ሁለተኛው ኮሊኒየር ማለት ነው they are parallel and which pass at the same line ማለት ነው። ከዚህ ቀደም ስለ ኮሊኒየር ቬክተር ስለወራ ማለት ነው። ፓራላል የሚለውን ብቻ እንኳን ምንወስድ ምንድነው በመካከላቸው 0 ዲግሪ እና 180 ዲግሪ በሚኖርበት ጊዜ ቬክተር ፕሮዳክት በመንሰራበት ጊዜ ሳይን 0 ዲግሪ እና ሳይን 180 ዲግሪ 0 ስለሚመጣ ዘን ቬክተር ፕሮዳክታቸው 0 ነው የሚመጣው ማለት ነው። if the vector product of two vectors is equal to 0 then the vectors are what ኮሊኒየር ብለን እንሄዳለን። ምክንያቱም ሳይን ቴታ ዚኳስ 0 ስለሆነ ማለት ነው። ምክንያቱም ሳይን 0 ዲግሪ እና ሳይን 180 ዲግሪ 0 ስለሚመጣ ማለት ነው። ስለዚህ ይሄንን በዚህ እንጨርሳለን ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁን ጻፉልን። እናመሰግናለን።